ምንም የማይጠቅም ጦርነት እየተካሄደ ነው ያለው። ማንንም የማይጠቅም በመጨረሻው ዘመን ወይ የመጨረሻ ጊዜ ብለን ምንለው የእግዚአብሔር ጊዜ በእሱ ጊዜ ነው የሚመጣው። ኦርቶዶክሳዊነትን በላይ ወገንተኝነት የለም። ምን እንበላት ታዲያ? እንጂ እነ ጅብና አናንበሳ ብሔር የላቸውም፣ ጫካ ነው እንጂ ያላቸው። እንዲሁም ከጥያቄዎቻችን ሁሉ የመጨረሻው ትኩረት ያለው ጥያቄ መሆን ያለበት ይሄ ነው። ነፍጥ አንግበው በዚህም በዛም የሚተኩሱት አንገታቸው ላይ ማህተም ያላቸው ክርስቲያኖች ኦርቶዶክሳውያን የስላሴ ልጆች ናቸው። አሁን እኛ ጳጉሜ ብለን በቀንበርናት ወር ውስጥ ነው ጻድቁ ኢዮብ ታጥቦ ከቁስለ ስጋው የተፈወሰ። እንደው እንለይ ብንል እንኳን ቅዱስ ያሬድን እንዴት አድርገን ነው የምንለየው? የት ነው የምናደርገው? መጥምቀ መለኮት ቅዱስ ዮሐንስ ጥምቀትን ያጠምቅባት የነበረችው ወር የጳጉሜን ወር ነው። ኢትዮጵያን ስትታሰብ አክሱምን ከላሊበላ ለይቶ ማየት፣ ደብረ ዳሞን ከጎንደር አድባራት ከጣና ገዳማት ለይተን ማየት እንዴት ይታሰባል? ሰው የሚጸነስበትን የመጸነሲያ ጊዜ ግን አልተጸነሱም። ብዙ ጊዜ እህቶች በተለይ ዘመን መለወጫ ሲመጣ ቤት ታጸዳላችሁ፣ ጥሩ ነው። እስኪ አሁን ልብ አጽኑ። የዘመንን አቆጣጠር ያላትን ቤተክርስቲያን ለማጥፋት የሚደረግ ሴራ እንደሆነ በምን እናውቃለን? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ 13ኛና ብርቅዬ ወር ናት። የክረምቱ የመጨረሻ ቀናትን የያዘችና የጸደይ ደጃፍ ላይ ቆመች በተስፋ የተሞላች ወር መሆኗ በጉጉት የምትታይ ያደርጋታል ጳጉሜን። ብዙ ሰው ያለፈውን ዓመት ቃኝቶ መጪውን እያሰበ የሚያሳልፍባት በመሆኗ ጳጉሜን ለብዙ ኢትዮጵያውያን ልዩ ናት። ከኢትዮጵያውያን ጋር የተሳሰረች ኢትዮጵያን ልዩ ያደረገች የትንሽ ትልቅ ወር ናት። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን ስለ ጳጉሜን ከቤተ ክርስቲያናችን ታላላቅ መምህራን ጋር ቆይታ አድርገናል። እስከ መርሃ ግብራችን ፍጻሜ አብራችሁን ትቆዩ ዘንድ ጋበዝን። ሰናይ ቆይታ። ሰብስክራይብ በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። ከዚህ በመቀጠል ጥያቄዎቻችንን ለመምህራኖቻችን ማቅረብን ጀመርን። የመጀመሪያውን ጥያቄ ጳጉሜ ማለት ምን ማለት ነው ስንል የመጻሕፍት መምህር ለሆኑት ለመምህር ተውቦ ካሳ ቀረብን። ጳጉሜ ማለት እንግዲህ ትክክለኛ እንትኑ አጠራሯ ጳጉሜን ነው የሚባለው። ጳጉሜን ነው የሚባለው። መጨረሻዋ ን ነው አይደለም? ይህንን የቤተ ክርስቲያን አባቶች ሊቃውንተ ቤተ ክርስቲያን ሲተረጉማት ጳጉሜን ማለት ሁልቆተረፍ ተውሳክ ማለት ነው። ወይም ሁልቆተረፍ የሚለው ከቁጥር የተረፈች እንደገና ደግሞ ተውሳክ ወይም ተጨማሪ ማለት ነው። ጳጉሜን ማለት አሁን ሁለት ትርጉሞች አሉት ማለት ነው። ሁልቆተረፍ ከቁጥር የተረፈችና ተጨማሪ ሁለት ትርጉሞች አሉት። ሁልቆተረፍ ወይም ከቁጥር የተረፈች ስንላት በአጠቃላይ አሁን በኢትዮጵያ 12 ወራቶች አሉ። ከመስከረም ጀምረን እስከ ነሐሴ ድረስ ያሉ ወራቶችን ስንቆጥራቸው 12 ወራት ይሆናሉ። ጳጉሜ ሁልቆተረፍ ወይም ከቁጥር የተረፈች ብለናታልና የነዚህ ተጨማሪ ወር ማለት ነው። ከቁጥር የተረፈች ስንላት ከ12ኛ ወራት ተርፋ 13ኛ ወር የሆነች እንደማለት ነው ሁልቆተረፍ ብለን ስንል። ስለዚህ ጳጉሜን ማለት ሁልቆተረፍ ከቁጥር የተረፈች ወይም ደግሞ ተጨማሪ ወራት። ተጨማሪ ስንል ከ12 ወራት 13ኛ ሆና የተጨመረች፣ ሁልቆተረፍ ስንል ደግሞ 12 ወራት 30 30 ሆነው እሷ ደግሞ እንዲሁም የተረፈች 30 ያልሞላች ከነሱ የተረፈች የሚለውን ይህ ሁለቱን ትርጉም ይዝልናል ማለት ነው ጳጉሜን ማለት። በዓለም ብቸኛው የ13 ወራት ጸጋ ባለቤት ናት ኢትዮጵያ። ይህን ብሎ ጳጉሜ የሚለው ስምንጩ ከግሪክ ቋንቋ ነው ሲል አይጋጭምን ብለን ለመምህራችን መምህር ቀሲስ ሙሉ አለም አባይ ጥያቄ አቀረብን። ከግሪክ ቋንቋ የመጣው የሚለው ቋንቋዎች አንዳንድ ጊዜ ስያሜዎች ከአንድ ቋንቋ ወደ አንድ ቋንቋ ይመጣሉ። ከግሪክ ቋንቋ መጣ ማለት ሀሳቡም ጊዜውም አቆጣጠሩም ከግሪክ መጣ ማለት አይደለም። በጣም መታሰብ ያለበት ምንድን ነው፣ ለምሳሌ የተለያዩ የምንጠቀምባቸው አሁን ኦርቶዶክስ የሚለው የሃይማኖታችን ስያሜ የግሪክ ቋንቋ ነው ግን ለኛ ለኢትዮጵያውያን ለኢትዮጵያ ቤተክርስቲያን ለኢትዮጵያ ክርስቲያኖች ኦርቶዶክስ የሚለው ስያሜው ከመሰረተ እምነታችን ጋር ስለተስማማ ቃሉን ወሰድ ነው። ቋንቋው በጠባዩ በባህሪው ካንዱ አንዱ ይወራረሳል፣ ካንዱ አንዱ ይወስዳል። ብዙ አይነት እንደዚህ የምንጠራቸው የተለያዩ ስያሜዎች በተለይም በወቅቱ ይሄ ስነ ጽሁፍ በተስፋፋበት ጊዜ የነበረው የግሪካውያን ስልጣኔ የቋንቋዎችን መስፋፋት የቋንቋዎችን መብዛት የተለያዩ ቋንቋዎች የተለያዩ ሀገር ቋንቋዎች የግሪክ ቋንቋን ቃላቶችን የመጠቀም ነገርን ተወስዷል። ኦርቶዶክስ የሚለውን
ሌላም በጣም ብዙ ምናነሳቸው አሉ። ለምሳሌ ኢትዮጵያ ውስጥ በተለያየ መልኩ የምንጠቀምባቸው ኢትዮጵያኛ የሆኑ ግን ከጣሊያንኛ የወረስናቸው ቋንቋዎች አሉ። የኔ የኢትዮጵያ ልካ ለአማርኛውም ለምንም የኢትዮጵያ ቋንቋ ሆነው የቀሩ በሁሉም በ76ቱም ብሔረሰብ ላይ የራሱ ቋንቋ አድርጎ የወሰዳቸው ነገሮች አሉ። ግን የወሰድናቸው ከምንድን ነው ብለን ስንል ከጣሊያንኛ፣ ከሌላ ጣሊያን ያስተዋወቃቸው ያመጣቸው። ስለዚህ ቋንቋውን ወሰድ ነው ስያሜውን ጭማሪ የሚለውን ጳጉሜኒ የሚለውን ከዘመን አቆጣጠራችን ጋር ይሄ ከባህረ ሀሳብ ከአቡሻራችን ጋር ወሰድ ነው እንጂ ሀሳቡን ከነሱ አልወሰድ ነው። ይህ የብዙዎቻችን ጥያቄ ነው። ጳጉሜን እንዴት በወራት ቅኝት ውስጥ ልትቀኝ ቻለች? አንድ ወር 30 ቀንን መያዝ አለበት። ጳጉሜ ደግሞ ይህንን የሚያሟላ አይደለም። ታዲያ ጳጉሜ እንዴት ወር ትባላለች? ምን እንበላት ታዲያ? አሁን ሌሎቹ እውነት ነው 30 ቀናትን ያዙ ናቸው ሌሎቹ ወራቶች። ጳጉሜን ደግሞ ከነሱ ተለይታ እንግዲህ 30 ቀን የላትም። 5 ቀን ወይ 6 ቀን ትሆናለች። 7 ቀን የምትሆንበት ጊዜ አለ። በ600 ዓመት አንድ ጊዜ 7 ቀን እንደምትሆን ወይም አንድ ሳምንት እንደምትሞላ የአቡሻህር ሊቃውንት የዚህ የቁጥሩ ቀመር እውቀት ያላቸው አባቶቻችን እንደዚህ ብለው ይበይናሉና ይናገራሉና አባቶቻችን እነዚህን 12ቱን ወራቶች 30 ቀን አድርገው ይችኛዋ ግን ስለተረፈችባቸው 13ኛ ወር አድርገው ግን ቀሉ 30 አልሞላላቸው። ስለዚህ ምን መባል አለባት ታዲያ? የግድ ወር ነው መባል ያለባት። ሳምንት እንዳንላት ሳምንት አትሞላ። ሌላ ስም መጥሪያ ስለሌላቸው የግድ ወር ብለው ነው የጠሯት አባቶቻችን። ለምሳሌ አንድ ሰው ምን ጊዜም ቢሆን ስንት ወር ተጸንሶ ነው የሚወለደው? 9 ወር ከ5 ቀን ነው የሚባለው። ግን አንዳንድ ጊዜ በአቋራጭ በስድስት ወራቸው የሚወለዱ አሉ፣ በሰባት ወራቸው የሚወለዱ አሉ፣ በአምስት ወራቸው የሚወለዱ አሉ። አሁን እነዚህን ሰዎች ምን ብለን ነው የምንጠራቸው? ሰው ብለን አይደል የምንጠራቸው? ሰው ብለን ነው የምንጠራቸው። ግን ሰው የሚጸነስበትን የመጸነሲያ ጊዜ ግን አልተጸነሱም። 9 ወር መጸነስ ነበረባቸው፣ 6 ወር ተጸንሰው ተወልደዋል። ግን ዞሮ ዞሮ ሰው ነው መባል ያለባቸው። ስለዚህ ይችም 30 ቀንም ባትሞላ ስያሜዋን የግድ ጳጉሜን ብለን ነው መጥራት ያለብን እንጂ ሌላ እንትን ወር ብለን ነው መጥራት ያለብን እንጂ ሌላ ምንም ብለን ልንጠራት አንችልም። 30 ቀን ግን አትሞላ የሚለውን ይህንን ሀሳብ ይዝልናል ማለት ነው። ጳጉሜን በወራት ቅኝት ውስጥ በመቃኘቷ እንደ ሀገር ብሎም እንደ ቤተ ክርስቲያን የምናገኘው ጥቅም ምንድን ነው ስንል መምህራችን መምህር ቀሲስ ሙሉ አለም ጥያቄ አቀረብን። እንደ ኢትዮጵያ የመጀመሪያው ጥቅማችን ለምሳሌ የተለየ ዘመን አቆጣጠር አለን ብለን አፋችንን ሞልተን እንድንናገር በዘመን አቆጣጠራችን ኩራት እንዲሰማን የ13 ወር ጸጋ ባለቤቶች ነን ብለን እንድንናገር ያስቻለችን ጳጉሜ መኖሯል። ሁለተኛ አሁን በዚህ ወር 31 ነው ቀኑ 32 ነው የሚል ጭንቅ የለብንም እኛ። 12ቱን ወሮች 30 ብለን እንቆጥርና ከዛ በኋላ በየወራቶቹ ትርፍ የሚመጡትን በኬክሮስ ያሉ ትርፍ ኬክሮሶችን አንድ ላይ ተጨምረው የሚፈጥሩልን 5 ቀን አለ። በአራት ዓመት አንዴ 6 ቀን፣ በ600 ዓመት አንዴ ደግሞ 7 ቀን ይመጣል። ጳጉሜ ተጠራቅማ ማለት ነው እንትኖቹ የሚተርፉት። ስለዚህ እነዛን እንትን ብለን በዛ መሰረት እንሄዳለን። ለአቆጣጠራችን በራሱ ምቹ የሆነ አቆጣጠርን ምቹ የሆነ ነገርን ይፈጥራል፣ ክርክሮችን አያመጣም። ከዚያ ባሻገር የተለየ የወር አቆጣጠር ባለቤት አድርጎናል። እንደ ቤተ ክርስቲያን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ ጳጉሜ ወር ለክርስቲያኖች የንስሐ ለክርስቲያኖች በተለይም ደግሞ ዘመኑ ወደ መሸጋገሪያም ጭምር ነች። ጳጉሜ ጭማሪ፣ መሸጋገሪያ የተለያየ አይነት ስያሜ ያላት። ስለዚህ ከመጀመሪያው ከነበረው ዘመን ወይም ከጨረስነው ዘመን ወደ አዲሱ ዘመን የምንሸጋገርባት ስለሆነች ክርስቲያኖች ንስሐ የሚገቡባት በጤና በደስታ በሰላም በጤንነት አዲሱን ዓመት ለመቀበል ጠበል የሚጠበሉባት ከዚያም ባሻገር ታላላቅ በዓላትም የሚከበሩባት ራሱን የቻለ የበዓላት ዑደት ያለው ስለሆነ ለቤተ ክርስቲያን ከዚህ አኳያ ለሀገርም ቅድም ከገለጽነው አኳያ ብዙ ጠቀሜታ አለው ማለት ነው። ጳጉሜ በቤተ ክርስቲያን ለየት የሚያደርጋት ሃይማኖታዊ ምስጢር ይኖር ይሆን ወይ ስንል ለመጽሐፍቱ ሊቅ ለመምህር ተውቦ ካሳ ጥያቄን አቀረብን። እሺ እንዲሁም ከጥያቄዎቻችን ሁሉ የመጨረሻው ትኩረት ያለው ጥያቄ መሆን ያለበት ይሄ ነው። መጀመሪያው አሁን ጳጉሜ የሚለው ነገር ከትርጉሙ ተነስተን የተወሰኑ መሀል ላይ ያሉ ነገሮችን ማብራራት ሞክረናል። መሰረታዊ ግን ነገር ሃይማኖታዊ ይዘት ያለው እዚህ ጋር ነው እና ጳጉሜን በቤተ ክርስቲያን ምስጢሯ ምንድን ነው? ምን ምስጢር አላት? በቤተ ክርስቲያን ስትተነተን ምን አይነት አስተምህሮ አላት ብለን ካልን ሰፊና ብዙ ምስጢራት በቤተ ክርስቲያን ይነገሩባታል። በተለይ በጳጉሜ ኖር ማለት ነው።
ከነዚህ ምስጢራት መካከለ አንደኛ በጳጉሜን ወር የክርስቶስን መምጣት እናስብባታለን። ምጻተ ክርስቶስ እናስብባታለን። ይሄ ነገር ሃይማኖታዊ ይዘት ያለው ነው። ክርስቶስ ይመጣል። ክርስቶስ ይህን ዓለም ያሳልፋል። መንግስተ ሰማያት ያስገባናል። ለሃጣን ፍዳቸውን ለጻድቃን ዋጋቸውን ይሰጣል ብለን ስንል ይሄ ነገር ሃይማኖታዊ ይዘት ያለው ትምህርት ነውና በጳጉሜን ወር የመድኃኒታችን ኢየሱስ ክርስቶስን ዳግም መምጣት እናስብባታለን። እንዴት? ጳጉሜን 13ኛ ወር ናት፣ ወይም ከወራቶች ሁሉ መጨረሻ ወር ያለች ናት። ክርስቶስ የሚመጣው ደግሞ በመጨረሻው ዘመን ነው። ዓለም አልፎ በመጨረሻው ዘመን ወይ የመጨረሻ ጊዜ ብለን ምንለው የእግዚአብሔር ጊዜ በሱ ጊዜ ነው የሚመጣው። ስለዚህ በጳጉሜን ወር እሷ የመጨረሻ የወራቶች ሁሉ የመጨረሻ መደምደሚያ ስለሆነች በዚህ በመጨረሻው ወራት የመጨረሻውን ጊዜ የመጨረሻውን ፍርድ የመጨረሻውን ደስታ እናስብባታለን ማለት ነው። አንደኛ በቤተክርስቲያን የሚነገረው ምስጢር ይሄ ነው። በጳጉሜን ወር የሚዘመረው መዝሙርም አለ። በቤተክርስቲያን ሊቃውንተ ቤተክርስቲያን የሚዘምሩት መዝሙር ወይ መጽእ ክርስቶስ ከመ እንተ መብረቅ፣ ክርስቶስ መብረቅ ብልጭ እንደሚል በድንገት ይመጣል ሚል የቅዱስ ያሬድ ዝማሬ አለ። ይሄ መዝሙር የሚዘመረው በጳጉሜ ወር ነው። በጳጉሜ ወር ነው የሚዘመረው። ስለዚህ አንደኛ በጳጉሜ ወር በቤተክርስቲያን የሚነገረው ምስጢር የክርስቶስ ምጻት ይነገርባታል ማለት ነው። ሁለተኛ ደግሞ ምእመናን በጳጉሜን ወር የሚያደርጓቸው ድርጊቶች አሉ። ምናልባት ይሄ ከተማ አካባቢ ስለሆነ አይታወቅ ይሁን አይሁን እንጃ እንጂ ግን እውነተኛው ትውፊት ባለበት አካባቢ ምእመናን በጳጉሜን ወር ሌሊት ሌሊት እየሄዱ ወደ ቤተ ክርስቲያን ጸበል ይጸበላሉ፣ ጸበል ይጠመቃሉ። ወንዝ አካባቢ እየሄዱ ጥምቀት ይጠመቃሉ። አንዱ ሆኖ ወይም ሁለቱ ሆኖ ወይም ሶስቱ ነው እንግዲህ በማህበርም ሊሆን ይችላል፣ ጸበል ይጠመቃሉ። ለምን ብለን ካልን በጳጉሜን ወር እየተደረጉ ብዙ መንፈሳዊ ድርጊቶች አሉ። ምእመናን በጳጉሜን ወር ሂደው ጥምቀት መጠመቃቸው አንደኛ በጳጉሜን ወር ጻድቁ ኢዮብ ረጅም ዓመታትን ከታመመ በኋላ ከደውየው በዮርዳኖስ ወንዝ ተጠምቆ የተፈወሰው በዚህ በጳጉሜ ወር ነው ይባላል። አሁን እኛ ጳጉሜ ብለን በቀመርናት ወር ውስጥ ነው ጻድቁ ኢዮብ ታጥቦ ከቁስለ ስጋው የተፈወሰው። ምእመናን ኢዮብ ከቁስለ ስጋው የተፈወሰበትን ያንን አስታውሰው እኛን ደግሞ ከቁስለ ሐዘናችን ከቁስለ ኃጢአታችን እግዚአብሔር አምላካችን ይፈውሰናል ሲሉ ወደ ወንዝ እየወረዱ ምእመናን ይጠመቃሉ፣ ወይም ወደ ቤተክርስቲያን ይሄዱ ጸበል ይጸበላሉ። ይሄ ቤተክርስቲያናዊ ምስጢሯ ነው ማለት ነው፣ ወይም በቤተክርስቲያን የሚነገርላት ምስጢር ነው። ሁለተኛ ምእመናን ጸበል መጸበላቸውና ጸበል መጠመቃቸው በተለይ በዚህ ወር በጳጉሜን ሶስት ቀን ሩፋኤል ብለን የምናስበው ቅዱስ መልአክ አለ። ሩፋኤል የተሾመው በውሃዎች ላይ ነው። በውሃዎች ላይ የተሾመ ቅዱስ መልአክ ነው። እያንዳንዱ መላእክት በእያንዳንዱ ላይ ምግብና አላቸው። ለምሳሌ ቅዱስ ሚካኤልን ስንወስድ፣ ቅዱስ ገብርኤልን ስንወስድ፣ አሁን ቅዱስ ገብርኤል በብስራት ላይ የተሾመ ነው። በደስታ ላይ የተሾመ መልአክ ነው። ሴቶች ከሀዘናቸው ሲል ለመረጋጋት ልጅ ሊወልዱ ሲሉ ይመጣና ከሀዘናችሁ ተረጋጉ ወንድ ልጅ ትወልዳላችሁ ብሎ የማብሰር የብስራት መልአክ ነው መልአክ ቅዱስ ገብርኤል። ስለዚህ ቅዱስ ገብርኤል በብስራት ላይ የተሾመ መልአክ ነው። ቅዱስ ሚካኤል ደግሞ በመነኮሳቱ ላይ የተሾመ መልአክ ነው። እነ እንጦንስን ለማረጋጋት ብዙ አባቶቻችንን ለማረጋጋት የተሾመ የማረጋጋት መልአክ ነው ይባላል ቅዱስ ሚካኤል። በዚያ ምሳሌ በዚያ አንጻር ቅዱስ ሩፋኤልም በውሃዎች ላይ የተሾመ መልአክ ነው። ይሄ ቅዱስ ሚካኤል የተሾመው ደግሞ አሁን ሩፋኤል ብለን በምን ጳጉሜን ብለን በምንጠራት ወር ነው። ስለዚህ መልአኩ ቅዱስ ሩፋኤል በውሃዎች ላይ የተሾመ መልአክ ስለሆነ እሱ የተሾመው ደግሞ በጳጉሜን ወር ስለሆነ በጳጉሜን ወር አብዝተን እንጠመቃለን። የእሱን ለማስታወስና ሩፋኤል የተሾመበትን ወራት አስታውሰን ቅዱስ ሩፋኤል ከኃጢአታችን እንዲያጸናናን ከአምላኩ ተማልዶ እንዲያማልን በሩፋኤል እንጠመቃለን፣ በጳጉሜን ወር ጥምቀት እንጠመቃለን። በሌላም አንጻር መጥምቀ መለኮት ቅዱስ ዮሐንስ የብሉይ ኪዳን መጨረሻ የአዲስ ኪዳን መጀመሪያ ነቢይ ነው። ይሄ ነቢይ እሱ ጥምቀትን ያጥምቅ ነበር። መድኃኒታችን ኢየሱስ ክርስቶስም መጨረሻ የተጠመቀው ከእርሱ ነው። እርሱ ለአርአያና ለአብነት ነው እንጂ ክርስቶስ ልክ እንደ ሰው ልጆች በጥምቀት የሚያገኘው ጸጋና በረከት ኑሮ አይደለም። እና መጥምቀ መለኮት ቅዱስ ዮሐንስ ጥምቀትን ያጠምቅባት የነበረችው ወር የጳጉሜን ወር ናት። ስለዚህ የመጥምቀ መለኮትን የማጥመቅ ስራ ለማስታወስ በጳጉሜን ወር ምእመናን ይጠመቁባታል። በሌላም አንጻር በጳጉሜን ወር ርህወ ሰማይ የሚባል ምስጢር በቤተክርስቲያን ይታሰብባታል። ርህወ ሰማይ፣ ርህወ ሰማይ ማለት የሰማይ መከፈት ማለት ነው። አሁን ሰማይ ይከፈታል ብለን ስንል ሰማይ እንደ በር የሚከፈትና የሚዘጋ ሆኖ አይደለም። የተከፈተ በር ምስጢርን እንደሚያሳይ በቤት ውስጥ ያለውን ጓዳውን ምስጢሩን እንደሚያሳይ ሁሉ ሰማይ ተከፈተ ስንልም ምስጢር የሚገለጽበት ለሰው ልጆች የእግዚአብሔር ጸጋ የሚሰጥበት የእግዚአብሔር ምስጢራት የሚገለጥበት ወር ነው። ይሄ ምስጢር ርህወ ሰማይ የሚባለው ድርጊት የሚደረገው በጳጉሜን ወር ስለሆነ በቤተ ክርስቲያናችን ጳጉሜንን ስናስብ አንደኛ ጥምቀትን እናደርጋለን፣
ሁለተኛ ደህወ ሰማይ እናስባለን። ሶስተኛ ደግሞ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ወዳግም መምጣት የምናስባት ቅድስት ወራት ናት ማለት ነው። ከዚህም በተጨማሪ ደግሞ በተለይ ጳጉሜን ወር ከሌሎች ወራት የተለየች ወራት እንደሆነች አባቶቻችን ሊቃውንተ ክርስቲያን ያስተምሩናል። በጳጉሜን ወር አዝመራው፣ አዝርቱ፣ አትክልቱ ሁሉ ያድጋል ይባላል። የበለጠ ምናልባት ገጠር አካባቢ ላይ ስናይ በሌሎች በነሐሴ በሐምሌ ወር ትንሽ አድጎ የነበረው ሰብል በጳጉሜን በዚህ በአምስቷ በስድስቷ ቀን ግን የበለጠ አድጎ ነው የምናገኘው፣ የበለጠ አብቦ አፍርቶ ነው የምናገኘውና የተባረከች ቅድስት ወር እንደሆነች የቤተክርስቲያን አባቶቻችን በምስጢራቸው አምስጥረው አራቀው እንደዚህ ይናገራሉ። ጳጉሜን ማዕዶት ናት። የትናንትናውን አሮጌውን አመሸኝተን አዲሱን ዓመት ለመቀበል ሽር ጉድ የምንልባት የፈጣሪያችን ስጦታ። ታዲያ መምህራኖቻችን ከምን ወደ ምን መሸጋገር እንደሚኖርብን መልእክታቸውን ይቸሩናል። አመሰግናለሁ ይህን እድል በማግኘቴ። ምንድን ነው በተለይ አሁን ያለንበት የሀገር ሁኔታ የቤተ ክርስቲያን ሁኔታ የምንሰማቸው ነገሮች ደስ የማይሉ የሚጎረብጡ ብዙ የሚያሙን ነገሮች ናቸው። ልባችንን የሚሰብር ነው። ተወደደም ተጠላም እንደ ሀገር ወንድማማች ያውም ኦርቶዶክሳውያን ክርስቲያኖች የሆኑ ወገኖቻችን እርስ በርስ እየተጋደሉ ነው። ምንም የማይጠቅም ጦርነት እየተካሄደ ነው ያለው። ማንንም የማይጠቅም ማንንም አሸናፊ የማያደርግ ሁሉም ተሸናፊ የሚሆንበት በዚህ መሃል ግን ቤተክርስቲያንን አንገት የሚያስደፋ ክርስቲያን ልጆቿን ደም የሚያፈስ ነገር እየተካሄደ ነው። እንዴት ይታሰባል? ኢትዮጵያን ስትታሰብ አክሱምን ከላሊበላ ለይቶ ማየት፣ ደብረ ዳሞን ከጎንደር አድባራት ከጣና ገዳማት ለይተን ማየት እንዴት ይታሰባል? እና አብርሃው አጽፋን ከነፋሲለደስ ጎንደር ካሉት ከነደብረ ብርሃን ስላሴ እነዚህን ገዳማት እንዴት ነው የምንለያቸው? እንደው እንለይ ብንል እንኳን ቅዱስ ያሬድን እንዴት አድርገን ነው የምንለየው? የት ነው የምናደርገው? መወለጃው፣ ማስተማሪያው፣ መማሪያ ስፍራው አክሱም፣ ማስተማሪያው፣ ማረጊያው፣ መመነኛ ስፍራው ደግሞ ጎንደር ወይም ደግሞ በጎንደር አካባቢ ላይ ባለው የሰሜን ተራሮች በምንለው ቦታ ላይ የሆነው ታላቁ የቤተክርስቲያንን አባት እንዴት አድርገን እንለየዋለን? ስለዚህ ወጣቱ ሰከን ማለት ያለበት ይመስለኛል። መስከን ይጠበቃል። ከምን አንጻር የሚለውን ነገር ማየት ያስፈልጋል። ይህች ጥንታዊት ሕዝብን የጠበቀች ሀገርን የጠበቀች ይህንን የምንናገረውን ዘመን መለወጫ የዘመንን አቆጣጠር ያላትን ቤተክርስቲያን ለማጥፋት የሚደረግ ሴራ እንደሆነ በምን እናውቃለን? አይደለምስ ብለን እንድንናገር አይ እንደዛ አይደለም ልንልስ የሚያስችለን ነገር አለ ወይ ብለን ስንል የለም። ነፍጥ አንግበው በዚህም በዛም የሚተኩሱት አንገታቸው ላይ ማህተም ያላቸው ክርስቲያኖች ኦርቶዶክሳውያን የስላሴ ልጆች ናቸው። ስለዚህ ከዚህ አኳያ ወጣቱ መስከን ጳጉሜ መሸጋገሪያ ነው። ከጸብ ወደ ፍቅር መሸጋገሪያ፣ ከጥላቻ ወደ መውደድ መሸጋገሪያ። በዚህ 2013 ያለንበት የጦርነትን ሀሳብ ይዘ ወደ 2014 ከሄድን ከባድ ነው። ቢያንስ 2014ን ሙሉ ኦርቶዶክሳውያን ክርስቲያኖች የኔ ወገን የኔ ወገን ሳይሆን ሁሉም የኛ ወገን የቋንቋችን ወገን ስለሆነ ወይም ደግሞ የወንዛችን ወገን ስላልሆነ አይደለም። ኦርቶዶክሳዊነትን በላይ ወገንተኝነት የለም። ከቋንቋ በላይ ኦርቶዶክሳዊነት ይበልጣል። ከዚያ ባሻገር ደግሞ ሰውነት ከምንም በላይ ነው። ስለዚህ ወገናችን ነው። ለኢትዮጵያውያን እኮ አይደለም እዚህ ቅርና ሀገር ሊወር ሃይማኖት ሊያጠፋ ሊገላቸው ሊያርዳቸው የመጣውን ጣሊያንን የጣሊያን አስከሬን ሲያገኙ ሰው ሞቷል ብለው አንስተው የሚቀብሩ ናቸው። ዛሬ ግን የገዛ ወገናቸው አስከሬን አሞራ እየበላው እያዩ በሁለቱም አቅጣጫ በሁሉም አቅጣጫ ማለት ነው። ስለዚህ የጣሊያን ጠላት ከሌላ መጣ የተባለውን ሰው ነው እኔ አፈር ልብላለት ብለው አልቀሰው የሚሄዱ ናቸው። ማስታወስ ያስፈም ይቻላል። ደብረ ዘይት ላይ የተከሰከሰ አውሮፕላን ጊዜ የነበሩ ሰዎች ማን እንደሞተ እንኳን አያውቁ። በቁጥርም ስናመጣው እዛ አውሮፕላን ውስጥ የነበሩ ኢትዮጵያውያን ቁጥራቸው ስንት ነበር? ኢትዮጵያውያን ዜጎች ግን ለሁሉም ወገኖቼ እያሉ አካባቢው ሰው ሲያለቅስ ተስካር ሲያወጣ የነበረ ማህበረሰብ ነው። እና ይሄን ፍቅራችንን ይዘን መቀጠል ሌሎች ጥላዎቻዎቻችንን ነገሌ በዚህኛው የዚህ ቋንቋ ተናጋሪ የዚህ ወንዝ የዚህ መንደር ስለሆነ የሚለውን ጉዳይ እዚሁ አሮጌው ዓመት ላይ ግሳንግሱን አውጥቶ ማስቀመጥ ነው። ብዙ ጊዜ እህቶች በተለይ ዘመን መለወጫ ሲመጣ ቤት ታጸዳላችሁ፣ ጥሩ ነው። እስኪ አሁን ልብ አጽዱ፣ አይምሮ አጽዱ። ሌላውም ልብስ ያጸዳል። ወንደላጤውም ወንበር ስር ማን ነው አልጋ ስር ምናምን ያስቀመጣቸውን ካልሲዎች ምናምን ወይ ራሱ ካልሆነም እህቶቹን ምናምን አምጥቶ ካልሆነም ሌላም አምጥቶ ያጸዳዳል። እስኪ አሁን ልብ እናጽዳ፣ አይምሯችንን እናጽደው። ምን ላይ ነው ያለ ነው? ምን ላይ ቆመናል? ሰው እየተራበ እየተጠማ ብዙ ነገር እየሆነ ነው እና ያለው ይህን የምትሰሙ ይህን የምታደምጡ ኢትዮጵያውያን ኦርቶዶክሳውያን፣ ሌሎችም
በሌላም እምነት ያላችሁ ሁላችሁ ሰውነት ከምንም ነገር በላይ ይበልጣል። ሃይማኖት ያለን ብሔር ይሄ ነው ብለን የምንለው ሰዎች ስለሆንን እንጂ ነጅብና አንበሳ ብሔር የላቸውም፣ ጫካ ነው እንጂ ያላቸው ወይም ደግሞ ማንነታቸው ነው ያላቸው። ከዚህ አኳያ ወደዚህ መሸጋገሪያ እንዲሆንልን ያስፈልጋል። እንደው ጠበል ስንጠመቅ እዛው አብሮ አገራችን ኢትዮጵያ ላይ ያለውም የገባውም ክፉ መንፈስ አብሮ ለፍልፎ እንዲወጣ እንደ ኢትዮጵያዊነት ልንጠመቅ ይገባናል የሚለውን መልእክት ማስተላለፍ እፈልጋለሁ። ስላበዛው ይቅርታ። እሺ፣ አመሰግናለሁ። እውነት ነው። አሁን ቤተክርስቲያናችን የምታስተምረው የምታስተላልፈው መልእክትና እኛ ምእመናኖቿ የምንቀበለው ብዙ ጊዜ አይመሳሰልም። በተለይ በተለይ እንደውም አሁን ይሄ ያለው የ21ኛው የዲጂታል ዓለም የሚባለው አስተሳሰብ የሰው ልጆች ሀሳባቸው የሚመሩበት ፍልስፍና አላቸው። እያንዳንዱ ሰው ኦርቶዶክስ ተዋህዶ ውስጥ ያለን አማኞች ቤተክርስቲያን የምታስተምረን ትምህርት አለ፣ እኛ ደግሞ ህይወታችን የምንመራበት ፍልስፍና አለ። ዝም ብለን ለራሳችን ማለት ነው፣ ቤተክርስቲያን ባልነገረችልን። ከዚያ የተነሳ በጳጉሜን ወር አሁን ቤተክርስቲያናችን ያስተማራችንን የነገረችንን ምስጢራት የምናስብበት ወር ነው ብለን እናስባለን። ጳጉሜን የመጨረሻ ወራትም እንደመሆኗ ሁሉ አዲሱን ዓመት የምንቀበልበት ዋዜማ ላይ ስለሆነ በቤተክርስቲያናችን ትምህርት በቤተክርስቲያናችን መልእክት እንግዲህ ምእመናኖቻችን ሁሉ እኛም ምእመናን በሙሉ አንድ ላይ ሆነን ቅዱስ ቤተክርስቲያናችን የምትነግረንን ትምህርት ሰምተን ከቅዱስ መጽሐፍ ጋር አንድ ሆነን አምላካችን ክርስቶስ የነገረንን ትምህርት ሰምተን ወደ ህይወታችን አስገብተን አዲሱን ዓመት ከተቀበልን እውነትም ትምህርቱና እኛ አንድ ላይ ሆነናል። ትምህርቱ መሬት ላይ ወርዷል፣ ተቀብለነዋል ማለት ነው። ግን አዲሱን ዓመት እንቀበላለን ብለን እያልን በአዲስ አስተሳሰብ በበቀል እምልከታ በአጠቃላይ ለነፍሳችንም ለስጋችንም በማይጠቅሙ አስተሳሰቦች አዲስ ዓመትን ከተቀበልነው አዲስ ዓመት ተብሎም ሊጠራ አይችልም። ምክንያቱም ዘመን የምንለው መምሸትና መንጋት ነው። ዞሮ ዞሮ አዲስ ዘመን አሮጌ ዘመን የሚያሰኘው የኛ አስተሳሰብ ነው፣ የኛ አቀባበል ነው፣ የኛ አእምሮ ውስጥ ያለ ነው። እንደዛ ከሆነ እኛ ሁላችን ኦርቶዶክሳውያን ኢትዮጵያውያን፣ አሁን ሀገራችን ያለችበት ሁኔታ ይታወቃል። የእርስ በርስ መገዳደሉ፣ የሰዎች መፈናቀል፣ የሰዎች መገደል፣ የሰዎች እንባ፣ ይህን ሁሉ መጥፎ ዘመን አልፈን እንግዲህ አዲስ የሆነውን ነገር እግዚአብሔር አምላካችን እንዲያሳየ መልካም ፈቃዱ ይሆንልን። ዞሮ ዞሮ ሁላችንም አዲሱን ዘመን በአዲስ አስተሳሰብ ቀና በሆነ አመለካከትና ንጹህ በሆነ እይታ ንጹህ በሆነ ምልከታ እንድንቀበለው ከእያንዳንዳችን የሚጠበቅ የቤተ ክርስቲያን መልእክት ነው። እግዚአብሔር ይስጥልኝ። በመጨረሻም እንግዲህ ጳጉሜን የምትባለው አስገራሚ ትንሿ ወራችን እንዲህ በስሌት የተሞላች አምስት ሆና ቆይታ በየአራት ዓመቱ አንዴ ስድስት በየስድስት መቶ ዓመቱ ደግሞ ሰባት የምትሆን ናት። ታላላቆች ወሮች ምንም ሳይፈጥሩ የልደትን ቀን የምትወስን ታሪከኛ ወር ናት። የትንሽ ትልቅ ማለት እንዲህ ነው። መምህራኖቻችን እንደነገሩን የኢትዮጵያ ዘመን አቆጣጠር እጅግ ያስደንቃል። ዓመቱን በአራት ምዕራፎች ከፍለን መጸው ብለን በጋን ታክን ጸደይ ጨምረን ላሜናችን ክረምትን እንሰዳለን። አሁን ግን እኔ ማነኝ ቀርቶ በእነርሱ ማናቸው በሚል ቢል እንዳሸክላ ተተብትበን የጣቆ ሰው ከሆንን ብዙ ጊዜ ሆነን። ግን ይህን የተልባ ጥቅስ የሆነ የምዕራባውያንን ባህል አስወግደን ከደረመኔነት ወደ ጻደ የሚያመጣውን ፋናወጊውን ክርስትናችን እንከተል። የሁላችን ባት አገር የሆነችው ቤተ ክርስቲያን እንዲሁም ኢትዮጵያ ትፈልገናለች፣ ታስፈልገናለችም። ለምን ይመስላችኋል ታዲያ ሌላ ዓመት እንድናይ የተፈለገው? ለምንም ሳይሆን ስለምናስፈልግ ነውና እንጠቀምበት። ዘመንን አንርገም። ዘመን ምን አደረገን? ዘመን ተወቃሽ አይሆንም። እኛ በዘመን ላይ እንኖራለን እንጂ እርሱ በእኛ ላይ አይኖርም እንዳሉን አበው ራሳችንን ጤናማ አድርገን የተለምንበትን የምናሳካበትን ዘመን እንፍጠር። ለመምህራኖቻችን ቃለ ሕይወትን ያሰማልን። በቤቱ የሚያገለግሉበትን ረጅም ዕድሜ ከጤና ጋር ያድልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። መምጫዬ ለንስሐ አብቃኝ አቤቱ ጌታዬ።